ውድ ተመልካቾቻችን እንደምን አላችሁ እየተከታተላችሁ የምትገኙት ልዩ የበዓል ፕሮግራማችን ነው በቅድሚያ ግን እንኳን ለገና በዓል በሰላም አደረሳችሁ አሁን እንግዲህ ከጎኔ አንድ ትልቅ እንግዳ ይዤላችሁ ቀርብ ያለው እንግዳሽ ማን ነው ካላችሁም ደግሞ ለብዙሃን ለብዙና ታባቶቻችን አባት መሆን የቻለ የተለያዩ ነገሮችን በማድረግ መልካምነትን ጥሩነትን ወይም ደግሞ መስጠትን ስናነሳ በቅድሚያ እንደ ምሳሌነት የምናስቀምጠው ክቡር ዶክተር ቢኒያም በለጠ ከጎን ይገኛል በመጀመሪያ እንኳን አደረሰ ያው እንግዲህ ዛሬ ተገናኘነው ለበዓል ነውና እስኪ እንዴት ነው የበዓል ድባብ ምን ይመስላል እሺ አመሰግናለሁ ትልቅ እንግዳ ያልሽ ሳይሆን ትንሽ እንግዳ ብለሽ ደስ ይለኛል ባር እንግዲህ በመቄዶንያ በጣም በጥሩ ሁኔታ ነው የሚከበረው ምክንያቱም አባቶች ምርቃት እናቶች ምርቃት አላቸው እኔ በእኔነት እንግዲህ ከየትኛውም ቤት የበለጠ መቄዶንያ ደስ በሚል ሁኔታ ይከበራሉ ያስባሉ ያረጋን ደስታ ለኛ የሚሰጡን ፍቅር በጣም ደስ ይልሽ በጣም ልክ ነው እስኪ ወደ ሌሎች ጨዋታችን ከማለፋችን በፊት ያው እንግዲህ ዛሬ ተገናኘነው ለገና በዓል ነውና በመቄዶንያ እንዴት ነው እስኪ ገና ምን ይመስላል ገና በጣም በጥሩ ሁኔታ ነው የሚከበረው የትኛውም ቤት ከሚከበሩ የበለጠ ይከበራል መቄዶንያ ውስጥ ምክንያቱም አባቶች ምርቃት እናቶች ምርቃት በጣም ደስ የሚሉ ሰዎች ነው ያሉት እዚህ እና እኛንም በጣም ነው ደስ የሚያሰኙና በጣም ደስ ይላል መቄዶንያ ገና ወደ ሌሎች ጨዋታችን ከማለፋችን በፊት ገናን ስናነሳ አብረን ስጦታን እናነሳለን ስጦታን ስናነሳ ደግሞ መስጠት እናነሳለን አንተ ስለ መስጠት ምን ትለናለህ መስጠት እንግዲህ ያው እኔ ከመንፈሳዊ እይታ መጀመሪያ እንግዲህ ያው የሚጠበቅብን ምንድን ነው አይደል እንግዲህ የሚጠበቀው የህይወት መስዋዕትነት ነው ብዬ ነው የማስበው እንግዲህ ማለት እኔ ሳልሆን እግዚአብሔር የሚጠብቀው እሱም ትንሹ ነው ምክንያቱም እግዚአብሔር የሚሰጠን ዋጋ ብዙ ስለሆነ ሰው ልጅ የሚጠበቅበት ትንሹ ስጦታ ራስን መስጠት ነው ከዛ ውጪ ደግሞ እንደኔ አይነቱ ደግሞ ዝም ብሎ ደካማ ሰው ደግሞ ሊያደርግ የሚችለው ነገር ደግሞ ጊዜውን መስጠት ጉልበቱን ሙያውን ሁሉን ነገር መስጠት ከዛ መልስ ያለው ነው ልክ ነው ዛሬ መቄዶንያ እንግዲህ በጣም ትልቅ ሆኗል በጣም በትልቅ ደረጃ ነው የምናየው ግን ደግሞ መነሻው እንዴት ነበረ እዚህ ከመድረስ በፊት የነበረው ጉዞ አንተ እንዴት ታየዋለህ እስኪ ያቺ የብዙሃንን ህይወት የቀየረችው አቀጽበት ያንተንም ቢሆን እንዴት ትገልጻታለህ የተለየ ቅጽበት ነገር የለውም በእውነት ለምናገር ያው መቄዶንያ ሲጀመር በ40 ሰዎች ነው ኮተ የቤተሰቦች የቤት ነው እንደዚህ ያለ እንግዲህ እግዚአብሔር ኃይል ነው የምታየው መቄዶንያ ላይ ከዚህ ጀምሮ እንግዲህ አንድ ድርጅት ጀመር ቀን ጀምሮ ችግር የሌለበት ድርጅት ያዩት መቄዶንያ ነው የእግዚአብሔር ኃይል የምታይበት እኛ ሳይሆን የሚሰራው እግዚአብሔር በሀብታሞች ላይ ሳይሆን በድሆች ላይ ትልቅ በተባሉ ሳይሆን በተናቁ ሰዎች ላይ እግዚአብሔር እየሰራ ነው በጣም ያየሁት መቄዶንያ ላይ ሲጀመር ጀምሮ ማለት ነው መልካም እንግዲህ አሁን ደግሞ ወደ አሁን እየተደረጉ ስላሉ ነገሮች እንሂድና በአሁን ሰዓት ላይ ምን አይነት እንቅስቃሴዎች እየተደረጉ ነው ምን ይመስላል አሁንስ አሁን በዚህ በአዲስ አበባ ውስጥ ባለው የመቄዶንያ ግቢ ምን ያህል ሰዎች አሉ ምን ያህል አረጋውያን ማን አሉ ያው መቄዶንያ እንግዲህ አዲስ አበባ ብቻ አይደለም እንደምታውቁ ሬማ 26 ቦታዎች አሉ ቅርንጫፎች በጣም እየተከፈቱ ነው አማራ ክልል በኦሮሚያ በጋምቤላ ሐረር ድሬዳዋ በጣም ብዙ ቦታ ወደ አምቦ ሻሸመኔ ባህር ዳር ጎንደር 26 ቦታዎች እና አዲስ አበባ በከፍተኛ ሁኔታ ከ7500 ሰዎች በላይ እየተረዱ ይገኛሉ በተለይ ደግሞ መቄዶንያ የሚረዳቸው ሰዎች የምንረዳቸው እንኳን ማለት አልችልም እኔ ስለማረዳቸው 7500 ሰዎች በተለይ አልጋ ቁራኛ የሆኑ ናቸው አልጋ ቁራኛ ማለት ምንድነው ራሳቸውን ችለው መጸዳዳት መንቀሳቀስ የማይችሉ ሽንሰገረ መቋጠር የማይችሉ ሰዎች ማለት እነዚህ ነው በቃ መቄዶንያ የተቋቋመው እነዚህን ለመረዳት ነው ከጎዳና የሚነሱ ዝናብ ብርድ የሚፈራረቅባቸው ዱርዮ የሚያሰቃያቸው ሰዎች ናቸው እንግዲህ መቄዶንያ የሚገቡት እንደዚህ አሁን ከ7500 ሰዎች በላይ በሁሉም ክልል የተረዱ ይገኛሉ በጣም ጥሩ አሁን ደግሞ እየተገነባ ያለ አዲስ ህንፃ አለ አይደል አዲስ ስለሱ ደግሞ ምን ሀሳብ አለ እስኪ ምን ላይ ደርሷል ብዙ ሰዎች ያለቀ ይመስላቸዋል አብዛኛው ነገር ስለተሰራ ግን ደግሞ ምን ላይ ነው ያለው እንግዲህ ህንፃው መጀመሪያ ስለነጥፍልሽ ለማውራት እንግዲህ በጣም ግዙፍ ህንፃ ነው 3500 ካሬ ሜትር ላይ የሚያርፍ 15 ወለል ነው ቤዝመንት ጨምሮ ይሄ ማለት እንግዲህ ወደ 54000 ምናምን ካሬ ማለት ነው እንግዲህ ከ43 ወይ 50 ምናምን ኮንዶሚኒየም ህንፃዎች እንደማለት ቶታል ኤሪያውን ስታስብ ስለዚህ ብዙ ወጪው ብዙ ነው ማለት ነው
ሰዎች እንደው ሊያቆት መፈልገው ባለፈውን በኮሜዲያን ሸቱ መለሰ አስተባባሪነት በሱርታታ እና ኢትዮጵያን እና ሶረዳ ኢትዮጵያን ኤርትራን አስተባብሮልን በርና መስኮት ራሳ ተገኝቷል። ቀጣይ ግን ብዙ ስራዎች አሉ የሚቀሩ በጣም ከ1.5 ቢሊዮን ብር በላይ ወጪ ይቀረናል። ግን ምን ወጪ አለው? ሴራሚክ ምሪቱ ገና ነው። ሊፍቶች ወደ 7 ግዙፍ ሊፍቶች አሉ። የሆስፒታልም መኖሪያም ስለሆነ ሊፍቶቹም ሰፋፊ ናቸው። የባኞ ቤት እቃዎች የሉም። ሽንት ቤት መቀመጫ፣ መታጠቢያ፣ ሴራሚክ ደረጃ፣ ግራናይቶች፣ ኤሌክትሪክ፣ አምፖል፣ ማብሪያና ማጥፊያ በጣም ብዙ ነገር ብቻ የፊኒሺንግ እቃዎች ብዙ ዘይ ፎቆች ፊኒሺንግ ላይ ነው እና ብረተሰቡ ሆነም በፊኒሺንግ ላይ እንዲያግዝ ኢትዮጵያም ያሉ ውጪም ያሉ ጎፈንድሚ ባለፈው እሺ እኛ ስንረዳበት የነበረው አለ በሼ በኩል ባለፈው በደንበረው ያ ፕሮግራም አስካውን ክፍት ነው። ስለዚህ በጎፈንድሚ ላይ ይሄን ፕሮግራም ውጭ ሀገር የሚከታተሉ ቢያግዙን ጥሩ ነው። በጣም ብዙ ሰዎች ከጎዳና የምናነሳበት ህንጻ ስለሆነ ማለት ነው። በጣም ብዙ ሰዎች አዲስ አበባም ደግሞ 8161 የኢትዮ ቴሌኮም ቴክስት ማድረጊያ ነው። አሁን እንጠይቃቸው አይደለ? ስልካቸውን አውጥተው 8161 ላይ ኦኬ ብላችሁ ቴክስት አድርጉልን። ዘመዶቻችሁንም እንደየደወላችሁ ጓደኞቻችሁን አባል አድርጉልን። አንዴ ብቻ ነው የሚደረገው። አንዴ ኦኬ ስትሉ በቀን 1 ብር ትረዱናላችሁ ማለት ነው። ኢትዮ ቴሌኮምንም በዚህ አጋጣሚ አመሰግናለሁ ይሄን ድል ስላመቻቸልን። 8161 ደግሞ የባንክ አካውንታችን ነው። ንግድ ባንክና ሌሎች ባንኮች ባንኮችን በነገራችን ላይ ጥሩ ያገዙ ነው። ንግድ ባንክ ሌሎችም የግል ባንኮች ተለያየ አጋጣሚ ያገዙናል። ስለዚህ በ8161 ኦኬ ብሎ ቴክስት ማድረግ አካውንት ቁጥራችንም ነው። ጫገር ደግሞ ያላችሁ ሰዎች ኮፈንድሚ ዜልና ካሻፕ ደግሞ ይባላል አካውንት ነው። እሱም ራሱ 240938292 ነው። በዛም ማገዝ ይችላል። ስልክ ቁጥራችን ደግሞ አለ። ሁሉም 4040 ነው። ሁሉም 7779777 ወይም ሁሉም 7979779 በእነዚህ የደወሉ ማገዝ ይችላል። በጣም ጥሩ። ተመልካቾቻችን እንግዲህ ከቢኒያም ሰምታችኋል። በዓል ነው፣ ገና ደግሞ የስጦታ ጊዜ ነው። ስለዚህ እናንተም በየቤታችሁ ናችሁ በያላችሁበት ሆናችሁ ለምትከታተሉ ሁሉ 8161 ላይ ኦኬ በማለት ለበዓል ስጦታችሁን አበርክቱ ብለን ጋብዘናችኋል ማለት ነው። አሁን ደግሞ ቀደም ሲል ወደ አነሳው ሀሳብ እንመለስና ከዚህ በኋላ ይከፈታሉ ብዙ ብራንቾች ብለሃል። ከዚህ በኋላ ምን አይነት እንቅስቃሴዎችን እንጠብቅ? ከመቄዶኒያ ምን ምን ነገሮችን ለማድረግ አስባችኋል? አዎ እንግዲህ መቄዶኒያ ስራውን ለማስፋት ነው። ምክንያቱም ይህ ሁሉ እንግዲህ ያለምንም የውጭ ፈንድ ነው መቄዶኒያ የሚሰራው። ዜሮ ማለት ነው የውጭ ፈንድ፣ 100% በሀገር ውስጥ እርዳታ። ስለዚህ ስታስቢ ሆን አንቺ በሀገር ውስጥ እርዳታ ቋሚ ባልሆነ እርዳታ እንግዲህ ኤፎ እንግዲህ ወደ 3 ቢሊዮን በላይ ነው። ይህን እዚህ ማድረስ እና ቅርንጫፎች በየቀኑ መክፈት በየጊዜው የእግዚአብሔር ኃይል መሆኑ መቼስ የሚጠፋው ሰው ያለ አይመስለኝም። ምክንያቱም ኢትዮጵያኖች ዲያስፖራ ያሉ እነሱን እንኳን አሁን በኮሜዲያን ሸቱ ነው ገና ለመጀመሪያ ጊዜ እንደዚህ እናገኝ ይችላል። እስካሁን ኢትዮጵያ ውስጥ ብቻ ነበር። ስለዚህ ህብረተሰቡ ካገዘን ሰዎችን እየጨመርን እንድንማምጣት ነው የምንፈልገው። በብዙ ነገር ማገዝ ደግሞ ይቻላል። በሙያ ማገዝ ይቻላል። አሁን ባለፈው ሰምተሽ ከሆነ ዘማሪት ፋንቱ ወልዴ ሙሉ ሰዓቷን ለመቄዶኒያ ለማገዛውን ባለፈው ተስማምታ ልጆቹ አድገዋል ብላ እድሜዋ ገና ነው። ስለዚህ ሙሉ ታይም የሚሰጥ ብላ እንደዚህ አይነት ሰዎችም እንፈልጋለን። ኢትዮጵያም ውጭም ያላችሁ ትምህርት ያለውም የሌለው የተማረ ሰው ብቻ አይደለም ላያስፈልግም ይችላል ትምህርት ይችላል። ዋናው ማንነት ነው። ሰውን ለመርዳት ሰሞን በቂ ስለሆነ በጉልበትም በሙያችሁም በጊዜም እዚህም እዛም ያላችሁ ሰዎች እና ባለሙያ ሰው እንፈልጋለን። በጎ ፈቃደኛ ያን እያደረግን እንግዲህ ስራውን ለማስፋት እቅዳችን። በጣም ጥሩ። በዚህ ሀሳብ እንግዲህ አሁን መቄዶኒያ ሲባል ብዙ ብዙ ችግር አልፎ ነው መቼም በውስጡ ብዙ ነገሮች ይኖራሉ እኛ ፊት ለፊት የምናየው ነገር፣ ግን ከጀርባ እዚህ ባለ አካባቢ ብቻ የሚታወቁ እኛ የማናውቃቸው ብዙ ነገሮች አሉና እንኳን ይህን ስራ ለመስራት አለም ትንሽ ስራ ለመስራት ቻለንጁ ብዙ ነው። ግን አንተ አሁንም እያጋጠመህ ያለ ወይም ደግሞ ይሄ ነገር ትልቅ ቻለንጅ የምለው ነገር አለ የምትለው አለ? አዎ እንግዲህ ቻለንጅ መቼ ስራ ስትሰሪ ነው ቻለንጅ። እኛ እኮ ተኝተን የምንበላ ሰዎች ነን፣ ተጠዋሪ ነን ራሳችን በትክክለኛ ማለት ነው። ግን ስራውን ለመስራት የሚያስፈልጉ ነገሮች አሉ። ቅድም አሁን እቅድ ያልሽኛውን ይመጣልኝ። አሁን ከእግዚአብሔር ጋር እንግዲህ ይህን ህንፃ ቶሎ ለመጨረስ አንዱ እቅዳችን ነው።
ከዛ ደግሞ አሁን 26 አይደል ቅርንጫፎች እሱን ደግሞ ወደ 120 ምናምን ለማድረስ እኛ ሳንሆን በእግዚአብሔር ኃይል ነው እሱን ስለምናስብ እንግዲህ ብዙ ጊዜ ሰዎች አሁን መቄዶንያን ሳይ እንደ በቃ ችግር የለበት ድርጅት አድርገው ነው የሚያዩት ሰዎች ግን እንደዛ አይደለም ምክንያቱም ስራችን ብዙ ስለሆነ ምናስበው ብዙ ስለሆነ ብዙ ብዙ እርዳታ እንፈልጋለን በጣም እና ብዙ ሰው በቃ ሌላ ሰው ምርዳን ይመስላል ሌሎች ሰዎች ሰው ከለ ሌላ ፍጥረት የለም ሰው ነው ያለውና ያንዳንዳችን ግዴታችን መወጣት አለበት እናንተ አስተጋግዙን ስራዎችን እንሰራለን ማለት ነው አንድ እንግዲህ መገነ 3% ነው አስተዳደር ያወጪ ይሄ ትንሽ ነው በጣም ጥሩ ማለት እንደ ረጂዎች ሰዎች ረጂዎች የደስ ይላችሁ ይችላል ይብያስባለሁ በዚህ አጭር ጊዜ ውስጥ ድርጅቱ እንደዚህ በንግድ ተቋም የማይሰራ ነው እንግዲህ 3 ቢሊዮን ነው ክልሎችም እንደዚህ ተጨማሪ ኮንክስካሶች ግንባታዎች አሉ 7500 ቀበሌ ቀኑ ማኖር በዛ ላይ ኑራቸው ጥሩ ነው ጥሩ ምግብ ነው ህክምና ተሎ ነው መንፈሳዊ ፍላጎታቸው ሁሉ እስራኤል ድረስ የተላኩ የሚያሰልሙ አሉ ሀጂ የሚያረጉ ብቻ በደንብ ነው የተያዙነት ለመናገር ማለት ከምንም በላይ ደግሞ አክብሮት ኮላጆች በላይ ነው ዝግብ ያሉትና ወላጅ እንትን ማለት እኔ እንታይ ያን ማረባስ እንደዚህ ማለት አይገባኝም ግን አጠቃላይ ግን የድርጅቱ አሰራር ግን ቅድሚያ ለበሽተኞች ቅድሚያ ለአረጋውያን ለተጎዱ ሰዎች ምናምን ነው ወቃለ እግዚአብሔር የሚፈልጋቸውን ነገሮችና ይሄን ድርጅት የሚረዱ ሰዎች ይሄ ነገር ደስ ይላቸዋል ብዬ አስባለሁ ምክንያቱም አንቺ የምትረጁ እንግዲህ ሰዎች በደንብ እንዲያዙልሽ ነው ሰባ እንትናቸው ተጠብቁ በቃ እንደ እግዚአብሔር ነው ኮምናያቸው እዚህ አባቶች እና እናቶች በጣም እና በሽተኞችን እና ይሄ ጥሩ ነውና ሰዎች ሲረዱ እንደዚህ አይነት ሰዎች በዚህ መልኩ ይያዛሉ ማለት ነው ተጨማሪ ደግሞ ብዙ ሰው አለ ጎዳና ኑሮ ከባድ ብርድ አለ ክረምት ላይ ብዙ ሰው ይሞታል ከአራት ሰዓት ምናምን በኋላ ደግሞ እስቲ ውጪ አድራለሁ ብለሽ አስብ ከባድ ነው ቀን የሰበሰቡትን ይቀማሉ ሰዎች ይደፈራሉ በቃ ከባድ ነው በቃ ሴፍ አይደለም ማለት ነው ከመራብ ከመታረዙ ውጪ ሰላማዊ ኑሮ የለም ድሩ ይደበደባቸዋል ሲሰጡ ምናምን መድፈር እንደዚህ ነገሮች ማይታመን ነገር ነው በቃ የምታየው አሁን አንድ ቅድስት ማርያም አራት ኪሎ አካባቢ ወደ 10 ሰው የገደለ ሰው አለ ከድንጋይ ይጭንባቸዋል ይላል እና ቃናን ለምሳሌ ልብስ እንኳን አንድ አባት ሲነግሩ ጫማይናሉ ተንተርሼ ነው ማድረው አንዱ ሲወስድ አንዱ መቶ ይመታሻል በግሩፕ ሆኖ እንደዚህ አይነት ነገር ከባድ ነው ከዚህ ነው የምንነሳቸው ማለት ነው እና እዙ ወደም ቢያግዝ ከእግዚአብሔር ዋጋ ያገኛል ይያስባለሁ በጣም ትልቅ ነገር ነው ግን ሳልጠይቅ ማለት ፈልገው ነገር ምንድነው ብዙ ጊዜ እኔ እንኳን በግሌ የሚሰማኝ ነገር ነው ለሰው ትንሽ ነገር እንኳን አድርገህ የሰውን ምላሽ ስታይ እንዴት እንደሚሰማ በጣም ትልቅ ደስታ ነው በጣም ትልቅ ነገር ነውና የዚህ ሁላ ሰው ስሜት እንዴት ትገልጸዋለህ የነዚህን ሁላ አረጋውያን የእናት አባቶችን የሚያሳዩት ምላሽ አንተ ጋር ያለው ስሜት በጣም ደስ ይለኛል ወይ ከባድ ነው በጣም ለኛ የሚሰጡን ፍቅር ታየው እኔ እዚህ ግቢ ያሉ ሰዎች ኢትዮጵያ ያሉ ብዙ ሰዎች ያለን ሰዎች እንደነሱ ብንመስል በቃ እንደው በምን እድላችን ማለት ነው ያላችሁ ውለታ ሐሳቢነታቸው ስርዓታቸው ኢትዮጵያዊነት ባህል በጣም ይገርመኛል መንፈሳዊነታቸው እና ለኛ የሚሰጡን ደስታ እንዳይመስልሽ ከዛው እጪ ደግሞ እግዚአብሔር ደግሞ እነሱ መመርዳት ደግሞ የሚሰጠው ዋጋ ደግሞ ካይመሩ በላይ ማለት እርዳታ ማለት እኔ እንደኔ ማለት ሰው የሚረዳው ከእግዚአብሔር ዋጋ ለማግኘት ነው በዚህም በዛም መቶ ጥፍ ይላል ጻፍ ቅዱስ ላይም እኮ ይላል እኮ ሰው ዓለሙን ሁሉ ቢያተርፍ ነሱም በጣም ምን ይጠቅማል ይሄ ስለዚህ ምን አስበው ነገርም አይደለምና ከእግዚአብሔር ከዛ በኋላ የሚገኘው ግን አከባል እኛ እንኳን ተራ ሰዎች የመጨረሻ እንግዲህ ኃጢአተኛ ሰዎች ነን የሰው ልጅ ኃጢአተኛ መሆኑ ሰው ማወቅ አለበት በነገራችን አሁን ዘመናችን ትንሽ ከበድ ያለ ማለት ሁሉም ሰው በቃ እንደ ጻድቅ ቆጥሮ ሲቆጥር እዚህ ላይ ችግር እንዳለ ያሳይሻል ስለዚህ እግዚአብሔር ደግሞ ምን ያህል እነዚህ ሰዎች እኛ እንኳን ይሄንን እንደው ጥሩ ብለን ካሰብን እግዚአብሔር ደግሞ እነዚህ ሰዎች መርዳት ምን ያህል ይደሰትበታል ዋጋው ብዙ ሰው መጉዳትም እንደዛ ያስጠይቃል ዋጋው ምን ያህል ብዙ ስለዚህ የሚያሰጠው ዋጋ ማሰብ ከሁሉ በላይ ጥሩ ነው ብዬ ማሰብ በጣም ጥሩ ሌላ ደግሞ እዚህ ግቢ ያየሁት ነገር እንግዲህ በጣም ብዙ ነገር ያደርጋሉ የሚገርመው ነገር ስዕል ይስላሉ የሚገራርም ሰው ነው ደምምስልትና በጣም ብዙ አይነት ነገሮችን ያደርጋሉ እስኪ ምን በማድረግ ነው ግን ሰዓታቸውን የሚያሳልፉት አዎ እንግዲህ እንደ ኢንተረስት ነው ብዙ ሰዎች ትላንት አልጋ ቁራኛ የነበሩ ሰዎች ዛሬ
دنو بتأم بزوجة وش يعني راسين لو نزيب بسوشيال ميديا بوم دنو تبقى أسرة ثانية نسونا شو إنك بكابي لي مسروق لو صداد واتويت شوفير ينجت وركشوب يبرت وركشوب أنا شيء وش بزوجة ما نقدر أشيله قرنا شوفيتين مهم ولا شو بزوجة شيء سرالو ما له ما يسرق تدمو مزاف لايبراري ميجا بوالو أرجعنا نم مسح وارو ما يشوالو بابغو فكر ما يقلك كلوالو نا بس ميتشل سوو شو لسه رايقة بالو بيجي بروم قديم مسح سمو ما لو بنقدر أشيله بيجي أدي سب شيء سوو بيجي كليلو بزيبزو مشو بزيا سالف بتأم بس لا ليلا ودقمو سوو شيء تلاقي برنامج وتشين سالك اللي هو نيشلال مركات لو نيشلال يوم توزي مسألة في شلالو نا تعمل كاتو تشاتشون بتكاب زلين بزيا كاتامي بس لا ليلا ودقمو دقمو كنيا قرمة تاتشو ما كيدونيا غيزا تشوني يعني كأنه يمثلوا تمثل كأن أشون كان يعجر أسهل في ميلون سكيد كذا. لكن شوام من دونه زغبي سووش لذا ثيارة قالو. قابل تشون زغبي سووش ثيارة قالو. بس هاي مالت من دونه زغ قبلو مالت. سيره منو جزاره إني أرجع أنا من نسمع غلوش تراغو. أنا نسمع ور كليك لما. إذا قابو بتن آمت دمو. بتلاقي أنا نسووش يا ولد تشون يا أربعة مت يا خمسة مت. قابل تشامل لذا قبرو عدلو. تمرتيت كتمرق ولا دمو زي بابا توش بناتو تشن مرق ولا مش في سماتو عادلو بس دمو مسرابة توش دمو يعرف تجزي أشون ويا داما وي دبر زي اسمه نام كمارق برا ولا زيم سماتو عادلو ما فسا يا برنامج توش دمو عادلو يجوزو ما هبرت الناس مقرا من غير زي ما تعلو ما هبريس أو ما هبرت مسيرقو عادلو يبون ناس يرموني نيكا صدقة سلاك البرنامج يا رجالو دانيا وني نانت على في داني قدرني أيوة أنا كراشي لا تروسونو بدام دانيا ولا مثالي ولا فو دابوي زوم تون دزي سرعات ميجوا أكور على لنا إن دزي وكا وأنا كراشي لا مكيرون استمتي من ميزوش من أتيل لبش بسوا إينا كلام تابلو ميتشان كسو منوري لبسوا ما توما غوبيات توما غوبيات إلا دم وايك تيسا دم ملام تكاري دعمو بيتوستا أونترف ترف كاوتش لبسوتش يبيت كاوتش درجة توتش من نزي ما رجع شالوا مي وقعدوا كاوتش نزي يا من تو كارا جان كم تو ما سالب في الأرجاء عن فكر مستات الأرجاء عن كمان بلاي ميودت كن سونو أنا كارا أنا متوهم مفعل لك عن زميلك من أنا متي سوا كمالو سوا مالت سونو وقع ده هابيونم يبل يمر رتال مدر إذا هبري سارا وقع لك سلا يوي مالت نوم دم نبزع كذا بس لي سونو أي سرام يلا شو سووتش كارلا شو سوينا كاتشو سووتش بيت سبب مرافع، أنا نديكو بيت سبب ملاج، يسمار ليج من أمنه نديشكو، أنا نسوقو يسالل ثمارة ويو نعكرو كثرارات تولو فاند، بنت ونجلنيو أينو نهينو، بالمو ينعكرينا كوسو، لزاي نسويش بتأمن من فلقو بنيا، بتأمني تيجي، أي سرومي بالو سويش نكيران بتأمني فلقو. تعمل كاتو تشاتشن بمك إدونيا تغين تنيا در رغنو كويتا أجرم بتو نيتك تاتلاك تني مسل نبرا كمال لي تاتشن بفيتكن سكين ينقوانا درساتشو ملك تنن بيهون الديون دقمو بمج الرشا يتك تاتلو لالو سوو تشلو أسلالة في متفلقو ملك تستقل فيلي أغدي مجمع اللي ملو كرستن نامنا تكتاوج تيبيان إرتريان تيبيان موشي ملاجو نقوانا درساتشو نقوانا بروا درسان نتلق بقالنو نغدي زيابير نغدي سوهونو So sebabnya di kepan don nyari aja nana intelektual guna dasar cuchu, jadi mikir nana don mesti cuchu gubun, tayukun, selaku teracun jadi ulum arba arba ulum sabah sini cepya, macam ramu so zero ant semintan darat arba semint semanya susut no, so zero ant semintan darat arba semint semanya susut, um sabah zero susut arah semint mist. سلسارات سبعة مست. إيه ده مو يوتشا غير سلكاتشينو. بذا بتدا ودولن. زيمون زاب. تاعن يونا نشوفه غو فكارن يوتش. ولا تشونو من فلقة لنا. عندها تفو. ليلا ودك مو ياو. سكزاري أكزا تشون دمو سووتش. كله سووتشم. رجتوتشم. يا مانو توقع ما يا مانو سمرجتش. كلو. Bayi biru memastikan betul manggis alak awal halak awal. Zim sahur kelihatan mutamat ni orang matulip semasa tu kan zaman mereka susah awal. Ulla cium mengerti. Zila mereka ina lama dress. Ulla cium, ella cium asal asal betam kapar. Mereka ina bayi betul sen mili fikir mesti tu. Mesti tu nak ada ni orang moral mesti tu susah awal. Salut mesti taruh guna susah awal.
ሁላችሁንም በሚዲያ መምታገዙን አርቲቪንም ጨምሮ በጣም አመሰግናለሁ። ሪማ ምዚ መጣሽ እንግዲህ ከኛ ጋር ስላሳለፍሽ በጣም አመሰግናለሁ። አመሰግናለሁ። ከመሰነባበታችን በፊት እኔም በመላው የኢትዮጵያ ማህበረሰብ ስም እጅግ አድርጌ ዝቅ ብዬ ማመሰግነው ብኛ እጅግ አድርገን እናመሰግናለን። ተመልካቾቻችን ስትከታተሉ የነበረው ልዩ የበዓል ቆይታችንን ነው። ቆይታችንንም አገባደናል። ግን ደግሞ ከመለየታችን በፊት በድጋሚ እንኳን አደረሳችሁ ለገና በዓል እያልኩኝ ሁላችሁም በየቤታችሁ ሆናችሁ የገና ስጦታን እንዳትረሱ 8161 ላይ ኦኬ ብላችሁ በመላክ የተለያዩ ማህበረሰቦችን በመርዳት እስኪ ለገና ስጦታ አበርክቱ እላለሁኝ። በድጋሚ የአርቲስት መዝናኛ ፕሮግራሞች የሚቀጥሉ ይሆናል። መልካም ቆይታ ይሁንላችሁ። እንኳን አደረሳችሁ። አስናበል አስናገናዬ ዮሃ አስናበል ዮሃ አስናገናዬ አስናበል በገናጨው